ሰላም እንኳን በደህና መጣችሁ ውድ የእንጀራ ቤተሰቦቼ እንደምናችሁ እንደምንከረማችሁ በያላችሁበት ዛሬ በሌላ አዲስ ቪዲዮ መጥቻለሁኝ እንደምትማሩበትና እንደሚያግዛችሁ ሙሉ እምነት አለኝ። እንግዲህ ይህን ቻናል ስከፍት ዋና ዓላማዬ ያደረኩት የማቀውንና የሚያስተምር የሚያበረታታ ትክክለኛ መረጃዎች በቅንነት ወደ እናንተ ማድረስ ነው። ቤተሰብ የሆናችሁ ቪዲዮውን ላይክ እና ሼር በማድረግ አበረታቱኝ። አዲስ ተመልካቾች ደግሞ ሰብስክራይብ በማድረግና የደወል ምልክቷን በመጫን በተለያዩ ሀሳቦች ላይ የምሰራቸውን ቪዲዮዎች ለማየት ቤተሰብ ይሁኑ። ቪዲዮም እንዴት በሞባይላችን የዩትዩብ ቻናል መክፈት እንደምንችል ነው። እስከ መጨረሻው ተከታተሉት። አብራችሁን ቆዩ። መልካም ጊዜ ይሁንላችሁ። በመጀመሪያ ጉግል ክሮምን እንከፍታለን። ፊት ለፊት እንደሚታየው ማለት ነው ስክሪኑ ላይ። ጉግል ክሮምን ከከፈትን በኋላ በስተቀኝ በኩል ከላይ 3 ነጠብጣብ ይታዩናል። እሱ ላይ ክሊክ እናደርጋለን። ዴስክቶፕ ሳይት የሚል አለ። ዴስክቶፕ ሳይት የሚለው ላይ ክሊክ እናደርግበታለን። አሁን ሞባይላችን እንደ ኮምፒውተር እይታ ወይም ደግሞ እንደ ኮምፒውተር ቪው እንደ ዴስክቶፕ ቪው ሆኖልናል ማለት ነው። ዋነኛ ምክንያታችን ይሄን የምናደርግበት የምንጠቀመው ያ በሞባይላችን ስለሆነ ሞባይላችን እንደ ኮምፒውተር አይነት እይታ እንዲኖረው ያደርግልናል ማለት ነው። ከዛ እዛው ፔጅ ላይ በሰማያዊ ሳይንን የሚል አለ። ሳይንን የሚለውን እንመርጣለን። እሺ አሁን ሳይንን የምናደርግበት ዊንዶው ተከፍቶልናል። ከዚህ በፊት ያወጣነው ኢሜል ካለ ባዶ ቦታ ምን የሚታየው ባዶ ቦታ ላይ ኢሜል አድሬሱን እናስገባለን። አዲስ ከሆነ የምንፈልገው ደግሞ ክሬት አካውንት የሚለው ላይ ክሊክ እናደርግበታለን። አሁን 2 ኦፕሽኖች ይመጡልናል፣ ፎር ማይሰልፍ ኤንድ ቱ ማኔጅ ማይ ቢዝነስ የሚል። እኛ የምንፈልገው ለራሳችን ስም አካውንት መክፈት ስለሆነ ፎር ማይሰልፍ የሚለው ላይ ክሊክ እናደርጋለን። ከዛ እንደሚታየው አዲስ ዊንዶው አሁን መጥቶልናል። የመጀመሪያው ቦታ ላይ የራሳችንን ስም እንከታለን ከነ አባታችን ስም ማለት ነው። ሁለተኛው ቦታ ላይ ደግሞ አዲስ መክፈት የምንፈልገውን የኢሜል አድራሻ እዛ ላይ እንሰጠዋለን ማለት ነው። ከታች በኩል ደግሞ ፓስወርድ እናስገባለታለን አዲስ ለሰጠነው ኢሜል። ሁለተኛው ባዶ ቦታ ላይ መጀመሪያ ያስገባነውን ፓስወርድ ተመሳሳይ ኮንፈርም እናደርግለታለን ማለት ነው። ከዛ ኔክስት እንላለን። አሁን እንደምታዩት ይሄኛው ስክሪን ተከፍቶልናል። እዚህኛው ስክሪን ላይ የምናደርገው ምንድነው ያለንበትን ሀገር የምንይዘውን የሞባይል ቁጥራችንን ትክክል ሳንሳሳት እናስገባለን ማለት ነው። ምክንያቱም ጉግል ቁጥሮችን ወደ ሞባይላችን ላይ ይልክልናል ማለት ነው። አሁን እንደሚታየው ሞባይል ቁጥራችን ኦሬዲ ስክሪኑ ላይ ነው ያለው። ስለዚህ ምንድነው የምናደርገው ክፍት ቦታው ላይ በሞባይል ቁጥራችን የደረሰን ኮድ አለ፣ ቁጥሮች አሉ። እነሱን ቁጥሮች በጥንቃቄ እዚህ ላይ እንሞላለን ማለት ነው። ቁጥሮቹ በትክክል አስገብተን ከጨረስን በኋላ በሰማያዊ ከታች የምታየው ምልክት ላይ ቬሪፋይ እንላለን። አሁን ጉግል ተቀብሎናል ማለት ነው። ከላይ ስማችን አለ፣ ከታች ደግሞ የሚሞሉትን እንሞላለን ማለት ነው። በመጀመሪያ የተወለድንበትን ወር፣ ቀንና ዓመተ ምህረት እናስገባለን። ከዛም በሚቀጥለው ላይ ጾታችንን መርጠን ኔክስት ማለት ነው። አሁን የሚታየን ስክሪን የሴኩሪቲ ጥያቄ ነው። ስለዚህ መቀበላችንንና መስማማታችንን የስ አይ አም ኢን የሚለው ክሊክ እናደርጋለን ማለት ነው። ከዛ የሚቀጥለው ፔጅ ላይ የሚቀጥለው ዊንዶው ላይ እንደገና አሁንም የሴኩሪቲ ጥያቄዎች ናቸው። ከታች ወደ ታች ወርደን በሰማያዊ የተጻፈውን አይ አግሪ የሚለው ላይ ፕሬስ እናደርጋለን። አሁን የጉግል ኢሜል አድሬሳችንን ከፍተን ጨርሰናል። በመቀጠል የምናደርገው ምንድነው የዩትዩብ ቻናል መክፈት ነው። ቻናላችንን ለመክፈት ሁሉ ጊዜ የዩትዩብ ቪዲዮዎችን ለማየት የምንጠቀመው የዩትዩብ ፕሌየራችንን እንከፍታለን። ይሄ ስክሪን ከመጣልን በኋላ በስተቀኝ በኩል የምናየው የሰው ምልክት ያለበት ላይ ክሊክ እናደርጋለን ማለት ነው። ከዛ ሳይን ኢን የሚለው ሲመጣልን ሳይን ኢን የሚለውን ፕሬስ እናደርጋለን። ከዛ አድ አካውንት የሚለውን ክሊክ እናደርግና ጉግል አካውንታችንን ቼክ እስከሚያደርግልን ድረስ መጠበቅ ነው ማለት ነው።
አሁን እንደሚታየው ሳይኒን የምናደርግበት ዊንዶ ተከፍቶልናል። ስለዚህ ቅድም ክሬት ያደረግነውን የጎግል ኢሜል አድሬስ እዚህ ላይ እናስገባና ኔክስት እንላለን ማለት ነው። አሁን ጉግል ተቀብሎናል ማለት ነው። ከላይ ስማችንና ኢሜል አድሬሳችን ይታያል። ስለዚህ እንደምናደርገው ቅድም አሁንም ክሬት ያደረግነው ተመሳሳይ ፓስዋርዱን አሁን እዚህ ላይ እናስገባለን። ከዛ ኔክስት እንላለን። አሁን እንደምናደርገው ወደ ዩትዩብ ፕሌየራችን እንመለሳለን። ከቀኝ የሰው ምልክት ያለበት ላይ ክሊክ አድርገን እንከፍተዋለን ማለት ነው። አሁን እዚህ ጋር ስማችንና ኢሜል አድሬሳችን ከላይ ይታያል ማለት ነው። ስለዚህ አሁን እዚህ ዊንዶ ላይ ምንድነው የምናደርገው? ዩር ቻናል የሚለው ላይ መጀመሪያ ክሊክ እናደርጋለን። ዩር ቻናል የሚለው ላይ ክሊክ ካደረግን በኋላ የሚከፈትልን ዊንዶ ላይ ዩትዩባችን ምን አይነት ስም እንደሚኖረው የሚሞላበት ቦታ ነው ማለት ነው። የዩትዩብ ቻናላችንን ስም የምናስገባበት ቦታ ነው። ስለዚህ እዚህ ጋር ከፈለግን በአማርኛ ከፈለግን በእንግሊዝኛ የምንፈልገውን የዩትዩብ ቻናል ስም መስጠት እንችላለን። ከዛ ከታች ወረድ ብለን ክሬት ቻናል የሚለው ላይ ክሊክ እናደርጋለን። አሁን እንደሚታየው ዩትዩብ ቻናላችንን ክሬት አድርገን ጨርሰናል ማለት ነው። ስለዚህ የተለያዩ ቪዲዮዎችንና ፎቶዎችን ዩትዩብ ቻናል ላይ ያለውን ሴቲንግ በመጠቀም ዳውንሎድ ማድረግ እንችላለን ማለት ነው። በቀጣይ ቪዲዮ የማሳያችሁ ይህንን የከፈተውን አካውንት እንዴት አክቲቭ ማድረግ እንደምንችል፣ እንዴት ቪዲዮዎችንና ፎቶዎችንም ዳውንሎድ ማድረግ እንደምንችል በሌላ ቪዲዮ ይዤላችሁ ቀርባለሁኝ ማለት ነው። አዲስ ተመልካቾቼ ቤተሰብ ለመሆን ሰብስክራይብ በተኑን ከኖቲፊኬሽን ቤሉ ጋር ክሊክ አድርገው መቀላቀል ይችላሉ። ቤተሰብ የሆናችሁ ደግሞ ቪዲዮን ላይክ በማድረግ እንድታበረታቱኝ አመሰግናለሁ። ማንኛውም ጥያቄና አስተያየት ካላችሁ የኮሜንት ቦክሱን ክፍት ስለማድረገው ኮሜንት ቦክሱ ላይ ማስቀመጥ ትችላላችሁ። ሰላም ቆዩ።